ስምህን ሰምቶ ሞት ይገንድ ቀላያት ይሰንጠቁ መርዝ ያላቸው የፍጥረት ወገኖች ይበተኑ ቅናት ጥቅም አያግኝ ቁጣ ጸጥ ይበል እግዚአብሔር ሆይ አንድም ይሁን ሁለትም ይሁን ሶስትም ይሁን በምትነግረን ቃል እንድንጠቀም እርዳ የያዕቆብ መልእክት ምዕራፍ ሁለት ከቁጥር 18 ከሚነሳው አንድ ኃይለ ቃል ትምህርቴን ይጀምራለሁ። የአጋንንት እምነት በሚል ነው ማስተማሩ። የአጋንንት እምነት በመጀመሪያ አጋንንትን ያርቅልን። ያርቅልን ማንን ያርቅልን? ዲያብሎስን ያርቅልን። ማንን ያርቅልን? ሰይጣንን ያርቅልን። ማንን ያርቅልን? አጋቢኤልን ያርቅልን። ማንን ያርቅልን? ቤልዜቡልን ያርቅልን። ማንን ያርቅልን? ይሄ ሁሉ ኢየሱስ ያርቅልን። የአስማት ኃይል፣ የመዋርት ኃይል፣ የጥንቆላ ኃይል፣ የድግምት ኃይል፣ የክፋት ኃይል ሁሉ እዚህ ቦታ ላይ በተሰበሰበ ነው በእኛ ላይ እንዳይሰራ የቅዱስ ሚካኤል ሰይፍ ሁላችንን ይከልላል። ጸጋውን ከእኛ ጋር ያድርግ። የምንናገረው የምንሰራው ነገር ለማንተ በዙሪያችን ላይ የሚንቀሳቀሰው ክፉ ሁሉ የድንግል ማርያም ልጅ በዛሬው ዕለት አማኑኤል ብለን በጠራነው ስሙ በተወጋ ጎኑ የጠላትን ኃይል ያርቅልን። የአጋንንትን እምነት እናያለን። የአጋንንት እምነት ብዬ ብነግራችሁ እኔ አዲስ የማስተምራችሁ ትምህርት አይደለም። ከያዕቆብ ጋር ዛሬ አውራችኋለሁ ወይም ደግሞ ለተወሰኑ ደቂቃ እንድንቆይ አደርጋችኋለሁ። በተለይም በያዕቆብ መልእክት ምዕራፍ 2 ከቁጥር 18 ጀምሮ ባለው ቃል ውስጥ እንቆያለን። ብዙ ቦታ እኔ ስለ አጋንንት እምነት የሚናገረው ያዕቆብ የቅዱስ ዮሐንስ ወንድም ስለ አጋንንት እምነት ይናገራል። ለምንድን ነው ስለ አጋንንት እምነት መናገር የፈለገው? ሰው ስለ ሰው ነው መናገር ያለበት። እኛ መነጋገር ያለብን ስለ ራሳችን እምነት ነው፣ ስለ ራሳችን ምግባር ነው፣ ስለ ራሳችን ደግነት ነው፣ ስለ ራሳችን ጸሎት፣ ስለ ራሳችን ጾም፣ ስለ ራሳችን ምጽዋት፣ ስለ ራሳችን መልካም ነገር ነው። ስለምንድን ነው ስለ ሰይጣን የምናወራ? ስለምንድን ነው ስለ አጋንንት የምናወራ? እንድን ይሆናል አንዳንዱ ሰው ይህ ለምንድን ነው የአጋንንት እምነት የሚነግረን? እኛ የራሳችን እምነት እያለ የራሳችን እምነት ለምናንማርም የሚል አይምሮ ይኖራል። ይህንን አይምሮ ራሱ የሚጠይቅ ቃል ስለሆነ ነው ይህንን የማነሳው። እንዲህ የሚል መልእክት አለው ቅዱስ ያዕቆብ በመልእክቱ። በረከቱ ከኛ ጋር ይሁን። ነገር ግን አንድ ሰው አንተ እምነት አለ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ። አስተውሉ። እግዚአብሔር ስንት እንደሆነ እግዚአብሔር አንድ እንደሆነ አንተ ታምናለህ። መልካም ታደርጋለህ። አጋንንት ደግሞ ያምናል። ይህን ጠቀጡማል። በጣም የሚገርም ነገር ነው። እስከታች ለውረድና ወደ ዋናው ነጥቤ እንመለሳለን። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ? አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራው የጸደቀ አልነበረም? እምነት ከስራው ጋር አብሮ ያደርግ ነበረ። በስራም እምነት እንደተፈጸመ ትመለከታለህ? መጽሐፍም አብርሃምን እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲሁ እንደዚሁ ጋለሞታይቱ ረሃብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ። ከስራ የተለየ እምነት ምንድን ነው? ምንደግመው ቃል ቢሆን ምንድን ነው? እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ። ሰው እግዚአብሔርን በማመን እግዚአብሔርን በማመን እግዚአብሔርን ስንት እንደሆነ በማመን ስንት ነው እግዚአብሔር? እግዚአብሔር አንድ፣ በመለኮት አንድ፣ በአገዛዝ አንድ፣ በስልጣን አንድ። በስም ግን ስንት እንላለን? አብ፣ ወልድ፣ መንፈስ ቅዱስ በግብ
ሶስት እንላለን አብ አባት ወልድ መንፈስ ቅዱስ ራስ ነገር ግን ተክለላ አድርገን በመለኮት ጉዳይ ላይ ስንነጋገር እግዚአብሔር አንድ ነው መለኮት አንድ ነው የሚከፋፈል ነገር የለውም ስለዚህ ይሄንን ምን አለ ያዕቆብ በመልእክቱ እግዚአብሔር አንድ እንደሆነ ታምናለህ ካለ በኋላ መልካም ታደርጋለህ ሰው እግዚአብሔር አንድ እንደሆነ በማመኑ መልካም አድርጎ እኛ ሌላ አምላክ የለን ያለን ስንት አምላክ ነው እግዚአብሔር ይመስገን ይሄንን እንድንሰማ እንኳን ያደረገን እግዚአብሔር ስሙ ብሩክ ይሁን ሁለተኛ ያማነው ሁለተኛው ምዕራፍ ያዕቆብ መልእክት ቁጥር 18 ላይ ምዕራፍ 2 ቁጥር 18 ላይ የሚነግረን ይሄ ነው የምናምነው አንድ አምላክ ነው የአብርሃምን አምላክ አብርሃም ያመነው አንድ አምላክ ይስሐቅ ያመነው አንድ አምላክ ያዕቆብ ያመነው አንድ አምላክ ዓለምንም የሚገዛው አንድ አምላክ አብ ወልድ መንፈስ ቅዱስ ብለን ስንጠራ ሶስት አምላክ አይደለም የምንለው ስንት አምላክ ነው የምንለው ምንጊዜ አስተውሉ ከተለያዩ አካላት በየጊዜው ጥያቄ ይጠይቃላችሁ አይምሯችሁ ተቃብሏል አይምሯችሁ ለመስማት ተዘጋጅቷል በመጨከል እንሰማ ዘንድ የመቃን አድርገን አለን ለመስማት ብቻ አይደለም የሰብራነውን በተግባር እንድናውን እርዳን እያለ ካህኑ ሲናገር ሰምታችኋል ጨክናችሁ ስሙ ጨክናችሁ ስሙ በፍጥነት የማዋራችሁ ከሰዓት ጋር ስለዚህ አብርሃም ያመነው ነው የምናምነው የአብርሃም አምላክ አንድ አምላክ አንዳንዶች የተለያዩ በተለይ በፕሮቴስታንቱም ዓለም በአማሌቃውያኑም ዓለም የተለያዩ አካላት የኦርቶዶክስ አምላክ ብዙ ነው እያሉ በድምጻችሁ ንገሩ አምላካችን ስንት ነው በእልልታ በጭብጨባ አንድ አምላክ እግዚአብሔር እናመሰግናለን እናከብራለን ለምን መሰላችሁ እንዴ ሶስት ይሉናል አንድ ይሉናል እውነት እኛ የምናመልከው እኮ ሶስት የሚሉት ነገር አለ ብሎ አንዳንዱ ወደኋላ ይላል ዛሬ ሚዲያ ብዙ እያለ ነው ኢንተርኔት ብዙ እያለ ነው ፌስቡክ ብዙ እያለ ነው ድረ ገጾች ብዙ እያሉ ነው ጠላት ብዙ እየሰራ ነው የእኛ ቤተ ክርስቲያን ደግሞ ከኤሊ በታች በሆነ እርምጃ ውስጥ ነው ያለችው እኛም ወንጌልን ለመስማት ያለን ናፍቆት ቤተ ክርስቲያን መጥተን ቁጭ ካልን በኋላ ካህን ሲነግረን እንጂ መጽሐፍ ቅዱስ ምን ይላል የሚለውን ነገር ለማገላበጥ አልታገልንም እግዚአብሔር ይርዳል እንዴት ማምለክ እንደሚቻል አላውቅም እሳት ተነስቷል በሚባልበት አቅጣጫ ላይ የእሳት ልብስ ያለበሰሰው እንዴት ከእሳቱ ያለ አውሬው ዘንዶ ተነስቷል እባብ ተነስቷል የሚባል በሚባልበት አቅጣጫ ላይ በበረሃና ጊንጥና መርዛማ ፉኝት ባለበት አካባቢ የሚሄድ ሰው ፉኝቱንና እባቡን የሚከላከልበት ወይም መርዙን የሚያመግንበት መድኃኒት ሳይዝ እንዴት ያለን በረሃ ማቋረጥ ይችላል አሁን የኛ ጉዞ እንደዛ ነው የኛ እምነት እንደዛ ነው ለእግዚአብሔር ቃል ያለን አመለካከት ፍቅር ወደ ጠቅ እየወረደ ነው እግዚአብሔር ከፍላል ለእግዚአብሔር ቃል እየወረደ በመጣ ቁጥር ብዙ ነገራችን እየወረደ አመናችሁ አላመናችሁ ለእግዚአብሔር ቃል ያለን ቦታ እየወረደ በመጣ ቁጥር ብዙ ነገራችን እየወረደ 33 ዓመት ሲኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉን ብቻ ሰበከ ምስጋና ይሁን ነቢያት 16ቱም ነቢያት ከመዚህ ይቤ እግዚአብሔር ከመዚህ ይቤ እግዚአብሔር ከመዚህ ይቤ እግዚአብሔር እንዲህ ይላል እያሉ እድሜያቸውን የእግዚአብሔርን ቃል በመናገር ጨረሱ እግዚአብሔርን ለእኛ ምን ዓለሙን ማስተዋውቀው ሄዱ አሁን እኛ ጋር ደርሶ የእሳት ልጅ አመድን ወደ መሆን እየተጠጋ ነው ያለ ስለዚህ እኛ ምናመልከው ሶስት አምላክ አይደለም አንድ አምላክ ቅዱሳኑ ሰማዕታቱ የምናከብራቸው በቤተ መቅደሳችን ያለው መልካም ነገር ሁሉ አምላካችን አይደለም አምላካችን አይደለም ቅዱሳኑ ሰማዕታቱ መላእክቱ አማራጆቻችን ናቸው አክብሯቸው አክብሯቸው አማራጆቻችን ናቸው ሚጸልዩልን ናቸው አንድን ፓስተር ከመለመን እኔ መቤቴን ብለምን ይሻል እኔ አንድን ፓስተር ከምለምን ተክለ ሃይማኖት ጻድቁን ብለምን ይሻል እኔ አንድን ፓስተር ከምድሩ ከምልስ የሰማዕቱ ቅዱስ ጊዮርጊስ እግሩን ምልሰው ይሻል እነዚህ የድልን አክሊል የተቀበሉ አሸናፊዎች ተብለው በበጉ ልብ የተጻፉ የሃይማኖት ጀግኖች ናቸው ክብር ይድረሳቸው እነዚህ ራውያን ምዕራፍ 11 ላይ አንዱት ምዕራፍ 11 ላይ ስለነዚህ ጀግኖች አንዱ ወደ ነገራችን ስንመለስ ምንድን ነው ያለው እግዚአብሔር አንድ እንደሆነ ታምናለህ መልካም ታደርጋለህ ምን ታደርጋለህ እግዚአብሔር አንድ አምላክ እንደሆነ በማመናችን መልካም አደርጋችኋለሁ መልካም እግዚአብሔር አንድ ነው በማመን መልካም
መልካም በጎ እንደም ደግሞ የሚለው እግዚአብሔር መልካም መልካም የሰው ፋሙ አይደለም የደረጃ መዳኖች በደረጃ መዳኖች የተሰጠ ቃል አይደለም በራሱ በእግዚአብሔር መንፈስ ለኛ የተሰነዘረ ለኛ የተላከ ቃል እግዚአብሔርን አንድ በመሆኑ በማመን መልካም ታደርጋለህ ይልና እንደገና ሌላ ደግሞ እግዚአብሔርን የሚያምኑ አካላት አሉ ብሎ እየነገረን የሰው ልጅ ከሚያምነው እምነት ጋር ሌላ መንፈስ የሆነ አካል እግዚአብሔርን የሚያምን አለ ይላል። እሱንም ሲናገር ምን ይላል? አጋንንት ደግሞ ያምናሉ። ማን ያምናሉ? ማን ያምናሉ? ይገርም። እግዚአብሔር አንድ እንደሆነ ታምናለህ? ይሄንን እምነት ማን ያምናል? ይገርም። ማን ያምናል? አጋንንት ያምናሉ። እኛ እግዚአብሔርን አንድ እንደሆነ ታምናለህ ብሎ መጽሐፍ ቅዱስ ምን አለ? አቤት። እግዚአብሔር ይስጥልኝ። በማስተዋል ስሙ ምላችሁ ለዚህ እግዚአብሔር አንድ እንደሆነ ታምናለህ ይልና ምን ታደርጋለህ? መልካም ታደርጋለህ። መልካም አድርጋለህ። ይሄንን ደግሞ አጋንንት ያምናሉ ይልና ቀጥሎ የሚመጣው ቃል ምንድነው? ይንቀጠቀጡማል ይላል። አንተ ምን ተባልክ? መልካም ታደርጋለህ። አጋንንት ምን ተባሉ? ይንቀጠቀጣሉ። መልካም ማድረግ የሚለው ቃል ነው ወይስ ይንቀጠቀጣሉ የሚለው ቃል ነው? ትልቁ ለእግዚአብሔር ክብር ነው። አቤት። እስቲ መልካም ታደርጋለህ። ይንቀጠቀጣሉ ይሄስ? አንድ አግኝቻለሁ፣ ሁለት አግኝቻለሁ፣ ሶስት አግኝቻለሁ። ያምናሉ። ማመን ብቻ አይደለም፣ በፊቱ ሲደርሱ ከመፍራታቸው የተነሳ ይንቀጠቀጣሉ። ምን በማድረግ ነው የሚንቀጠቀጡት? እሱ በማክበር በመፍራት በመፍራት በማመን ይንቀጠቀጣል። መልካም ታደርጋለህ፣ በቃ ጥሩ ሰርታል፣ በጎ አድርጋል። ይንቀጠቀጣሉ ግን በማመናቸው ብቻ አምነናል ብለዋል። ስሙ ሲጠራ ከስሙ ክብር የተነሳ ይንቀጠቀጣሉ። ስለዚህ ትልቁ ይንቀጠቀጣል የሚ ጠንካራ አንዳንድ ሰው ይገርማል። አንዳንድ ሰው የእግዚአብሔር ስም ሲጠራበት ምንም የማይመስለው ምንም የማይመስ አረበ ማረ አረበ ግዛቤ አረበ ስላሴ አረበ ክርስቶስ አረበ ጌታ አረበ ፈጠረ አረበ አለማት ጌታ ሲባል ታባቂ። አጋንንት ግን በእግዚአብሔር ስም ሲባል የማይጠራ ገናና ተጠርቶበታል። ምስጋና ይግባው። ገናናው ስለተጠራ፣ ኃያሉ ስም ስለተጠራ፣ የሚያድነው ስም ስለተጠራ ይንቀጠቀጣሉ። ምን ላችሁ ፈልጌ ነው ይህንን ቃል ያመጣሁት? አንተም ታምናለህ፣ እነሱ ያምናሉ። ልዩነቱ ምንድን ነው? ማመን ብቻ ከሆነ አሁን ታምናለህ። እግዚአብሔር አሁን ነው እዚህ ጋር አንድ ሰው አቁመን አንድ አማኝ የሆነ ሰው እግዚአብሔርን ታምናለህ? አዎ። እንዴ እግዚአብሔር ለመኖሩ ምን ጥርጥራለሁ? ሰማይን የፈጠረ እሱ ነው፣ ስምድርን የፈጠረ እሱ ነው፣ አልማትን ያበጀው ባህርን ውቅያኖሱን የሰራ እሱ ነው። ምን ጥርጣሬ አለው ብሎ ሲጠየቅ ያ ሰው ይሄንን ይመልሳል። አጋንንትም ሲጠየቅ ከዚህ በበለጠ አምናለሁ። ታምናለህ? አምናለሁ። እግዚአብሔር እንዳለ ታምናለህ? አምናለሁ፣ አምናለሁ። እንደውም የስሙ ኃይል ያንቀጠቅጠኛል። ይንቀጠቀጡማል። ነገስታት ሲመጡ ማክበር ብቻ ሳይሆን አንዳንድ ጊዜ ጉልበት ብርክ ብርክ ይለዋል፣ ልብ ይደነግጣል፣ መንፈስ ይዝላል። ከዛ ከሚመጣው ጉልበኛ የተነሳ ለአጋንንት የእግዚአብሔር ስም ይሄ ነው፣ ማመን ብቻ አይደለም። ስለዚህ የእኛ እምነት ታዲያ ከነሱ በምንድን ነው የሚለዩ? በምንድን ነው የሚለዩ? ለምን መሰላት? ዛሬ ምድራችን ሃይማኖተኛ ብቻ እየተሸከመ ስለመጣ በቤተክርስቲያን ውስጥ ያለን ሃይማኖቴ ይሄ ነው፣ ሃይማኖቴ ኦርቶዶክስ ነው፣ ሃይማኖቴ ክርስቲያን ነው፣ ሃይማኖቴ ከአያቴ ከቅድመ አያቴ የመጣ ነው፣ እኔ ሃይማኖት አለኝ፣ እኔ እግዚአብሔርን አምናለሁ ማለት በቃ ይሄ ነገር በቂው አድርጎ የሚያስብ ሰው አለ። ጋኔንን በሰማይ ተፈጥሮ በሰማይ የእግዚአብሔርን ምስጋና እንዲያቀርብ የተመረጠው እሱ እንዲሁ የሚል ከሆነ ከፍተኛ ልዩነት በመካከላችን ካልታየ በስተቀረ የእኛም የእሱን እምነት አንድ፣ እሱም እኛም የሚያምነውን ካመነ እኛም እሱ የሚያምነውን ካመንን እምነታ
ደግነት የማይገልጥ ሃይማኖቱ በስነ ምግባር የማይገልጥ ክፉ ብቻ የሚወጣ ትሪክ ብቻ የሚወጣ ከሰይጣን ይልቅ የከፋ ማንነት ካለው የዛ ሰው እምነቱ የማንነቱ ንገሩኛ የማንነቱ ነው። በትሪክ ያለ ሰው፣ በግፋት ያለ ሰው፣ ፍቅርን የማያቅ ሰው፣ ስግደትን የማያቅ ሰው፣ ጸሎትን የማያቅ ሰው፣ ትህትና የማይገባው፣ ለጸሎት የማይተጋ፣ ዝማሬ የማይመስለው፣ የእግዚአብሔር ቃል የማይመስለው፣ ለሁሉ ነገር ቦታ የሌለው፣ ነገር ግን አምናለሁ ባይ እምነቱ የአጋንንት ነው። እግዚአብሔር ከዚህ ላይ ጥቂት ነገር አድርገን ከአባቶቻችን እምነት ጋር እንድንተመር እግዚአብሔር ይርዳ። ስለዚህ ወገኖች አጋንንት ያምናሉ፣ ይጠቀጠቃሉ ይላል። እናምናለን ብለን ቤተክርስቲያን እንመጣለን፣ እናምናለን ብለን ገዳማት እንሄዳለን፣ እናምናለን ብለን ከማህበረ ክርስቲያኑ ጋር እንደማመቃለን። ነጠላችንን ለብሰን ሽሩ ጉድ ብትል ስንል ሃይማኖተኞች ይመስላል። ነገር ግን ከጀርባችን ሲታይ ከፍኝት ይልቅ የሚነዝር ከፍኝት ይልቅ የሚከፋ ክፉ ባህሪያችን ከኋላ ይገለጣል። ሰዎችን ለመግደል እናገባለን፣ በሰው ህይወት ውስጥ እንገባለን፣ ክፉ እንናገራለን፣ ጠብን እንዘራለን፣ ወንድም ወንድም ከወንድሙ እናጣላለን፣ ባል ከሚስቱ እናለያያለን፣ በሰው እንጀራ እንገባለን፣ በድብቅም በግልጽ እንገላለን፣ በሰይፍም በብዕርም እንገላለን። የማንገልበት ነገር የለም። ስለዚህ ባለፈው ሲናገሩ አባታችን ሰምታችሁ እንደሆነ እጃችሁ በደም ተነክሯልና ታጠቡ ይላል እግዚአብሔር። እጃችሁ በደም ተነክሯልና ታጠቡ፣ አፋችሁ በክፋት አልፏልና ንስሐ ግቡ። ይሄ ካልሆነ በስተቀር አሜኛለሁ ብለህ መቀመጥህ ለድነት ዋስትና ስላልሆነ ይህን እነግርሃለሁ ነው የሚለው። እኔ ሳልሆን ያልቆም በረከቱ ይ በቃ ሰው ካመነ የሚከፍለው ዋጋ ነው። አሁን ያመነ ሰው እና ያመነ አጋንንት ሁለቱ ሲሄዱ ልዩነቱ የሚታወቀው እግዚአብሔርን ያወቀና እግዚአብሔርን ያላወቀ ወይም ደግሞ እግዚአብሔርን አውቄያለሁ ብሎ ሲሄድ፣ አንድ ሰው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና አንድ በሽተኛ በመንገድ ላይ ወድቆ አንድ ካህን መጣ። አየውና ተመቷል፣ ተደብቋል፣ ጤና ላይ ወድቋል፣ ከአቅም በላይ ነው፣ ሊረዳ አይችልም፣ ትቶት ሄደ። ሌላም ሌባዊ መጣ። አየው፣ ተደብድቧል፣ ውሃ ይፈልጋል፣ ከመሰበሩ ከመራቆቱ የተነሳ መንቀሳቀስ አይችልም፣ እርዳታ ይፈልጋል። የራሱን አስተያየት በልቡ ሰጥቶት ትቶት ሄደ። ሳምራዊው መጣ ይላል። አንድ ደገኛ ሰው መጣ ይላል። አየው፣ ሲመለከተው አዘነለት። ሰው እንደደበደበው ገባው፣ ቀን እንደጣለው አወቀ፣ እርዳታ ያስፈልገዋል። በማርያም ድንጋይ መጥቶት ድፍት ብሎ ያለን ሰው እንደው ምን ይሁን ምን ጠጋ ብላችሁ አንዲት እርዳታ ሳታደርጉ ታልፋላችሁ? ይሄ ከሆነ እምነታችሁ ያጋንንት ነው። ይሄ ከሆነ እምነታችን ያጋንንት ነው። ተርቤያለሁ፣ እርቦኛል፣ እርቦኛል፣ የዳቦ ያለ ብሎ የሚለምንኝ ሰው ሂድና ቤት ገብተህ እሳት ሙቅ ብትሉት ይላል። ይኸው ያዕቆብ በመልእክቱ ቤት ግባና እሳት ሙቅ ይተዋል ብትሉት እምነታችሁ ያጋንንት ነው። ለሚያስፈልገው መንፈሳዊ አገልግሎት እጃችሁ የማይፈታ ብዙ ሰዎች እጃቸው እምቢ ብሏል። እምቢ ለማን ነው ምታደርግ? እግዚአብሔር አይበላ እንዲህ ነው የሚነግረው። እንደዚህ ነው ሴጣን። እግዚአብሔር አይበላ ለእግዚአብሔር በፖስታ ይላክ። ለማን ነው ምሰጠው? እዚህ መጥቶ እንኳን ወገኖች ብዙዎቻችን አንዳንድ ብር ነው ብዙዎቻችን መሰላችሁ። ትምህርት ብቻ ማስተምራችሁ ትምህርት ብቻ ማስተማራችን ከእኛ ጋር ልምምዳችሁ በዛ፣ ከቤተ መቅደሱ ጋር ልምምዳችሁ በዛ። ቅዳሴ አስቀድሱ፣ ሌላው የበረከታችሁ ምንጭ ነገራችሁ። ቅዳሴ አስቀድሱ። በግማሽ ላይ ካለቀ በኋላ መጥቶ የሚሸፍነው ደግሞ በዛ የሚገርም ከግማሽ ቅዳሴ በኋላ መጥቶ እንደ በዛ እኮ ዛሬ ከግማሽ ቅዳሴ አሉ አብረ የነበሩ ሰዎች ዝምብ ነው። ምንድን ነው የምናደርገው ወገኖች? ከእግዚአብሔር ጋር ስትጣሉ ዝም ብለን ብናይ እግዚአብሔር በተለይ በወንጌሉ ላይ ቆመን ዝም ብለን ነግራችሁ የምንሄደው እኛን ይጠይቃል። እኔ ከደማቸው ንጹ፣ ሌላውም አገልጋይ ከአሉ ከደሙ ነፃ ይሆናል። ቅዳሴን አስቀድሽ። ከመጀመሪያው ጀምሮ የሚፈስም የእግዚአብሔር ረድኤት የእግዚአብሔር ጸጋ ምን ያህል እንደሆነ ልነግራችሁ አልችል። እስቲ አስቀድሳችሁ የሚጎልባችሁን ነገር ይሁ፣ አስቀድሳችሁ የሚጨመርላችሁን ነገር ደግሞ መስሉት። እግዚአብሔር ይረዳችሁ። በስራ ምክንያት የምትጨናነቁ ሰዎች ይግዳላችሁ። ነገር ግን በአጋር ያሳልፋችሁ ለምትመጡ ሰዎች ይሄንን ወንድማዊ ምክር መከራችኋል። መስዋዕት አድርገ 50 ብር ሰርተ 20 ብር ለሰው መስጠት 10 ብር ለሰው መስጠት ስጋ ቆርጦ የመስጠት አክል ነው።
ይሄንን እንድታረግ ግን እግዚአብሔር ቃል ያዘ ከሰራው አቶ ላይ ዘጠኙ አንተ ሲሆን አንዱ የማን ነው 100 ሰርተን ደግሞ 10 ለማን የእግዚአብሔር ራስን ባልቆ ይሁን እግዚአብሔርን አምኖ ወድቆ እግዚአብሔር በደብረት ነው ከሰው ላይ ይቶት ቀን ረስቶት ዘመን ረስቶት ወገን ረስቶት ያንተን ሳንቲም የሚጠብቅ ሜዳ ላይ አስቀምጦልሃል። ምታውቀው ጥቁር ይሁን ነጭ ይሁን ምንም ይሁን ይሄንን አበረታቱ አይደል የተጎዳን አይናችሁ ያውቃል። ስታውቁ ግን ወድቆ ተኝቶ እንኳን መለመን የማይችላል። አንዳንድ ጊዜ መኪናን ቆም አድርገህ ወረድ ብለህ ሄደህ ያቺን አንድ ብር አስቀምጠህልና እግዚአብሔር ያንተን ኮረጆ በማታውቀው መልአክ ልኮ ሲሞላልህ ታየዋለህ። አጋንንት ምንድን ነው የሚለው? ያን ጊዜ ካመመው ሰው ቢያየው ነው የሚለው። ይህ አጋንንት እምነት ነው። በአዘኔታ የተሞላ በምላስ የተሞላ በቃል የተሞላ ይሄ ዘመናውያኑ ሲናገሩ ሽርደዳ አይነት ክርስትና በተግባር የሚገለጥ እውነት። ስለዚህ ይላል ሳሙኤል መጣና ያንን የተመታውን ሰው ቅድም ያነሳውላችሁ ያ ሰው አጋንንት በባህሪያቸው ክፉ ናቸው። የክፋት መዝገብ ነው አጋንንት። የጨለማ ሰራዊት ዮሐንስ በምዕራፍ 8:44 ላይ ምን ይላል? እናንተ ከአባታችሁ ከዲያብሎስ ናችሁ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም፣ ሐሰትን ሲናገር ከራሱ ይናገራል ይላል። በዚህ ውስጥ ምን ነው እና አንደኛ ዲያብሎስ ምን አለ? ነፍሰ ገዳይ ነው። ምን አድራጊ ነው? ነፍሰ ገዳይ ነው። ሁለተኛ በእውነት ላይ ያልቆመን፣ ሶስተኛ ሐሰትን ተናጋሪ ነው። ግን እግዚአብሔር ነው ወይ ጉድ ሰውየው አንድ ባላጋራውን በቆንጨራ መታጠላለና ተደብቆ ቤቱ ገባ። ሊሸፍት ፈልገና ለሚስቱ ለቅባት ወደ ሊወጣ ሲልቃው ይዞ በይደናም እገሌና ግንቸዋለሁ ደሜን ተበቅይዋለሁ መሄደ ነው ቀን አገናኝ ስትላ ሲላት ባለቤት ባሉ አንድ ነገር ሳትስ እቺ ነገር አፍላለች ዞርበይ ቀን ሆኖ ነው መጾም ከተበለ እናዋይ ገሎ መጾም ገሎ መስገድ ገሎ ማምለክ ገሎ መዘመር ገሎ ማስቀደስ ገሎ ንጹህ ክርስቲያን መምሰል ምን ያረግልና ወገኖች ህይወታችን ይሞታል እንጂ አንልንም። ይሄ የአጋንንት እምነት ይሄ ነው። እንዲህ አይነት ሰዎች አሉ መግደል ባህሪያቸው ይሆን ይገሉላችኋል። የማታውቁትን ሰው ከእናንተ ጋር ቆመው እንድትገሉ ያበረታችኋል። እናንተ እኔ እኮ ሳይሄድ ትላላችሁ የዛን ጊዜ አንቺም ግዝገዛው ላይ አለሽበት ማለት አንድ ነገር አድርጉ። ምን? እግዚአብሔር ልብ ይስጠው በሉ እስኪ። ለእኛም ልብ ይስጠው። በቃ ለማን ተሰጥቶ ለማን ይቀራል እንዴ? ለእኔ ልብ ይስጠው ብዬ ለሬት ለእኔም ልብ ይስጠው ለእናንተም ልብ ይስጠው እላችሁ። በምንም ጉዳይ ላይ ክርስቲያን ማለት እወወለው ፊት ለፊት ነው። አሁን ከሆነ አሁን ነው፣ አይደለም ከሆነ አይደለም። የብዙ ሰዎች ህይወት፣ የብዙ ሰዎች ጤና፣ የብዙ ሰዎች ፊቸር አካሄዳቸው ጨለማ ውስጥ የገባው ነገራቸው ስላልተገለጠ ነው፣ እምነታቸው ስላልተገለጠ ነው። ወገኖቼ መልካም በማድረግ እውነት በመናገር ህይወትን በማዳን ላይ የማይሳተፍ እምነት የአጋንንት እምነት እንደሆነ ነግሬያቸው፣ ቢሰራ ቢማር ብዙ ነገር ቢያደርግ ነገሮቹ የሚደመደሙት እንደ ሰው ይለፋል፣ እንደ ሰው ይማራል፣ እንደ ሰው ይደክማል፣ ህይወቱ በሙሉ የሚደመደመው በከንቱ እምነት። በቃ እገሌ ለፍቶ ባሉ ተምሮ ጎዳና ወልዶ የልጅ መካ ያልታገለች ፍየል 9 ትወልዳለች አለ ልጆቿም ያልቁና እሷም ትሞታለች። የማምን ሰው እግዚአብሔርን አምኖ ትንሽ ነገር ስንት ገዳም ይጮኋል፣ ስንት ድሃ ይጮኋል። ሰፈርሽ ላይ ልከሽ ለምታጭው ደብርሽ ለምታጭው ታቦት ደጅ ላይ ለማጣቸው ደሆች እነንትና የነቢዎቹ አልሞቱም አሉ። እማዬ ስትሄጂ ቤተ ክርስቲያን ዘርዘር አድርገሽ 10 ስጪ። ክርስትና ስሜ ደግሞ ይሄ ነው ንገሪልኝ። እዛ ቤት ደግሞ ለማቃቸው ታላቅ ካህን ምንም የሌላቸው በድህነት ያሉ እባክሽ ለጾማቸው የሚሆን እቺ ዶሮ መግዣ አድርሽልኝ በማርያም። ይሄ ነው ምግባር። አንተ ሰው እምነትህን ከስራ ላይ ይገባ ታሳየኝ። ከስራ የተለየ እምነት ከስራ ጋር ስራ ከምን ጋር ከእምነት ጋር አንዳንዱ በጎ አድራጊዎች አሉ፣ ቻሪቲዎች አሉ።
የተረሳ ወይም ከስብዕና የተረሳ የሚደረግ ስጦታ እንጂ ከእግዚአብሔር የሚጠብቁት ነገር የለም። ቻሪቲ ዶኔሽን ወይም እንደዚህ። እኛ ግን ስንሰጥ በሰጠነው ላይ ማን ይሰጠናል ብለን ይሄ ነው። በዶኔሽን እና በቻሪቲ መካከል ያለው ልዩነት ወይም በእኛ ስጦታ ላይ ያለው ልዩነት እኛ በማመን እንሰጣለን፣ እነሱ ለእርካታ ይሰጣሉ። አንድ ሰው ሲጠግብ ሲያይ ደስ ይላቸዋል። ጥሩ እኮ ነው፣ ጥሩ እኮ ነው። ታዲያ እኛ ሃይማኖት አለን የምንል ሰዎች አንድ ሰው እንጀራ ቆርሰን ወጥ አድርገለት ተቃጥሎ የነበረው በልቶ ውሃውን ጥጥት አድርጎ ብሎ እግዚአብሔር ይስጥልኝ ሲል ከዚህ በለጥ የሚያስደስት ነገር አለ? አንድ ሴት በፌስቡክ ገጽ ላይ ያየሁ ድርቅ ያለ እንጨት የሆነ ልጅ ከቤተሰቦቹ ላይ ለይታ ተንበርክካ ከዚህ የሄደች አውሮፓዊት ናት። ውሃ ስታጠጣው አየሁ። ልዩ በስብስት ያንን በሃይላንድ ላይ ያለው ውሃ መጠጣት አያውቅበትም። እያስተካከለች ታጠጣዋለች። ያንን ልጅ አጠጥታ አግባ አልተወችው ስጡኛለች። ወስዳ ለውጣ አሳክማ አምጥታ እንደገና አሳየቻቸው። ያን ልጅ ያ ልጅ ተለውጦ አበባ መስሏል። ላሳድገው ስጡኛለች። ይኸውላችሁ ሰዎች ይህን አክል መኮነን ሲሰሩ እኛ እግዚአብሔርን እናውቃለን የምንል ሰዎች ለበጎ ስራ አይደለም፣ አይደለም፣ አይደለም። ለሌላው ለቤተሰቦቻችን ጨክን፣ ለልጆቻችን ጨክን፣ ለወንድሞቻችን ጨክን፣ ለምናጣቸው ጨክን፣ ለሚያገለግሉ ጨክን፣ ለሚራዱን በየቢሮ ላሉ ጨክን፣ አብሮን ላለው ምዕመን ጨክን። አረ የት ነው ምንለው? ምንድን ነው የኛ እምነት? ምንድን ነው የኛ ሃይማኖት? ምን አለመሰላችሁ? እኔ ወደ መጽሐፍ ቅዱሱ ማጠቃለያ ሊ ወገኖቼ አብርሃም እንደጸደቀ ታውቃላችኋል። አብርሃም እንደጸደቀ ታውቃላችሁ። አብርሃም እኮ እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ተናገሩ እስኪ። አብርሃም አመነ፣ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር እምነታችንን ጽድቅ አድርጎ ይቆጥርልን። በቤቱ መሰብሰባችንን፣ መኮልኮላችንን፣ መደርደራችንን፣ መምጣታችንን እግዚአብሔር የዋጋ ያድርግልን። እኛ ስላልነገርናችሁ እንጂ እናንተ እኮ አታደርጉም ብለን አይደለም። እኛ ስላልነገርናችሁ ነው። ምናምናችሁ ምናረፋችሁም ወደ ሌላ መስመር ምንከታችሁም እኛ ነን። ወዮ ለእግዚአብሔር ካህናት የሚለው በዚህ ነው። እግዚአብሔር ቃል ቁጣ ይጀምራል የሚለው ከዚህ ነው። ከመንገድ አይጀምርም። የእግዚአብሔር ቁጣ ከመቅደስ ይጀምራል የሚለው ሪስፖንሲቢሊቲ